እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ እናመሰግናለን ስለዚህ ጊዜ ሰዓት ሁሉ ተመስገን በኢየሱስ ክርስቶስ ስም ክብርን ለአንተ እንሰጣለን ስለሰበሰብከን ስላዳንከን በአንድ ላይ ሆነን ደግሞ ፊትህን እንድንፈልግ በአንድ ላይ ሆነን አንተን እንድናመሰግን አንተን እንድናመልክ ላንተ ምስጋናን አምልኮን እንድናቀርብ በዝማሬ በውዳሴ በልልታ በፊት እንድንቀርብ እግዚአብሔር አምላክና አባት ሆይ ይሄንን ጊዜ ስለሰጠህን እናመሰግናለን ስለረዳህን መንፈስ ከኛ ጋር ሆኖ ስላገዘን እናመሰግናለን አሁን ደግሞ እንጸልያለን አባትና አምላኬ በኢየሱስ ክርስቶስስም በቃልህ ወደኛ እንድትመጣ እንድትናገረን ቃልህን እንድትለቅልን ዛሬ ስም እንድንሰማው ዛሬ እንድናደምጠው ዛሬ ልትናገረን ዛሬ መልእክትህን ወደኛ በኢየሱስ ክርስቶስ ስም እንድትልክ በመንፈስ በኃይል በኢየሱስ ክርስቶስ ስም እንድትናገር በእኔ ውስጥ አልፈ እግዚአብሔር የዘላለም አምላክ ተጠቅመ የወደድከው እንድትናገር በኢየሱስ ስም ራሴን ሰጠው ይህንንም ጉባኤ ላአንተ ሰጠው እነሆ የሊዲያን ልብ እንደ ከፈትክ በኢየሱስም በዚህ የተቀመጡት እንዲሁም በተለያየ በዙም በተለያየ ሚዲያ የሚሰሙ የሚያገኙ ይህን ቃል የሚመለከቱ በኢየሱስ ክርስቶስም ልባቸው እንዲከፈት ልብ እንዲከፈት ስም ጸለይኩ አሁን በዚህ ሰዓት ደግሞ ጌታ እግዚአብሔር ቃልህን እንዳንሰማ ሀሳባችንን የሚሰርቅ በተለያየ መንገድ ከቃልህ እግዚአብሔር አምላኮ እንድንተላለፍ የሚያደርግ የጨለማ ስራ የአጋንንት ስራ ምስጥራዊ አሰራር ሁሉ በኢየሱስ ስም የታሰረ ይሁን ይሄ ጉባኤ በኢየሱስ ምንም ተጽዕኖ እንዳይኖር በነፃነት ቃልህን እንዲሰማ በነፃነት ቃልህ እንዲነገር በዚህ ስፍራ ሁላችንን በኢየሱስ ክርስቶስ ስም እንድትቆጣጠር ጸለይኩኝ የመናፍስት የጨለማ ስራ ከአየሩ ላይ ከአካባቢው ላይ በኢየሱስ ስም የወደቁ ይሁኑ በኢየሱስ ስም የታሰሩ ይሁኑ በኢየሱስ ክርስቶስ ስም እጸል ያለው እግዚአብሔር የዘላለም አምላክ ከዚህ ስፍራ ለቀው እንዲሄዱ አዘዝን አየሩ ሁሉ የተከፈተ ይሁን ወደ አንተ እግዚአብሔር የዘላለም አምላክ የምንቀርብበት ጊዜ ይሁንልን ከአንተም የምንሰማበት ጊዜ ይሁን እግዚአብሔሮች ስንጨርስ እግዚአብሔር ተናገረኝ እግዚአብሔር መከረኝ እግዚአብሔር አበረታኝ እግዚአብሔር ተናገረኝ እግዚአብሔር መልእክቱን ሰጠኝ የምንልበት ጊዜ ይሁንልን በጌታ በናዝሬቱ በኢየሱስ ስም አሜን እግዚአብሔር የተባረከ ይሁን የእግዚአብሔርን ቃል የምንከፋፈልበት ቦታ ያለው የዕብራውያን መልእክት ምዕራፍ አስር ከ 36 እስከ 39 ያለውን ነው ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ሁላችን እናወጣለን እብራዊ 10 ከ36 እስከ 39 አሌሉያ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ገና በጣም ጥቂት ጊዜ ነው ሊመጣ ያለው ይመጣል አይዘገይም ጻድቅ ግን በእምነት ይኖራል ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ሃሌሉያ ኢየሱስ ጌታ ነው ሰላሳ ስድስት ላይ ደግሜ የእግዚአብሔር ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ኢየሱስ ጌታ ነው የምናገርበት አረስት በጽናት መመላለስ በሚል ነው ኢየሱስ ጌታ ነው በጽናት ስለ መጨረስ ነው ዛሬ የምናወራው እግዚአብሔር በዚህ ስፍራ እንግዲህ ዛሬ መልክቱ ይሄ ነው በጽናት መመላለስ በጽናት መጨረስ በጽናት ነገሮችን ማድረግ በጽናት የእግዚአብሔርን ነገር መፈለግ ክብር ለእግዚአብሔር ይሁን ጽናት ካለ ወገኖቼ ማያጸና ነገር ስላለ ነው ፈተና ስላለ ነው መከራ ስላለ ነው የክርስትና ኑሮ የክርስትና ጉዞ ወገኖቼ ፈተና አለበት ለምንድነው ብትሉ በዚህ ምድር ላይ ስለምንኖር ይሄ ምድር ስለማይመች ለመንፈሳዊ ነገር ያለው ነገር ለመንፈሳዊ ያለው ነገር መዘጋት ብቻ ሳይሆ መንፈሳዊ ነገር እንኳን እንዳይሆን በዚህ ዓለም የሚገዛው ገዢ መናፍስ ወይም ሰይጣን ወይም ደግሞ ከእሱ ጋር ያሉት ዲመኖች አይፈልጉም ሌላው ደግሞ ሰው በኃጢአት ስለወደቀ ከኃጢአት ከመውደቁ የተነሳ የእግዚአብሔርን ነገር ከውስጡ ስለወጣ እግዚአብሔርን አይፈልግም ስለዚህ በዚህ ምድር ላይ ክርስቲያኖች ወይም አማኞች የጌታ ልጆች ለመኖር ከባድ ነው ጭንቅ ነው ስለዚህ ነው ጽናት ያስፈልጋቸዋል የሚለው በጽናት መመላለስ የሚለው እብራያንን ብትመለከቱ ትንሽ ወደዛ ወደ ኋላ ሄደት ብዬ ይሄንን የጻፈበት ምክንያት ምንድን ነው ብትሉ እንግዲህ ብዙዎች የሚያምኑት ጳውሎስ ነው ይላሉ ሌሎችም ሉቃስ ነው ይላሉ ግን መጽሐፉ መልእክቱ ተጽፏል ይሄ የተጻፈበት ዋና ምክንያት ምንድን ነው ብትሉ እምነታቸው እየደከመ መጥቷል ዕብራውያን እንግዲህ ከአይሁድ ወደ ክርስትና የመጡ ናቸው እና በብዙ ፈተና በብዙ መከራ ውስጥ እያለፉ ስለመጡ እምነታቸው እየደከመ መጥቷል ለጌታ ያላቸው ነገር እየቀነሰ መጥቷል አንዳንዶችም ባክ ስላይድ አድርገዋል ወደ ኋላ ተመልሰዋል ወደ ቀድሞ ነገራቸው ተመልሰዋል አንዳንዶችም ጥያቄ ሆኖባቸዋል ኢቭን ያዳናቸው የኢየሱስ ክርስቶስ ማንነት ጥያቄ ውስጥ የገባበት ጊዜ ነው ዝም ብሎ አልተጻፈልንም ዝም ብሎ አይደለም መልእክቱን ከምዕራፍ አንድ እስከ ምዕራፍ ሶስት ብታዩ ስለ ኢየሱስ ማንነት የሚናገረው ከዚህ የተነሳ ነው ኢየሱስ ማን ነው የሚለው ላይ ጥያቄ ውስጥ ገብቷል መጀመሪያ እኮ ሲሰበክ ኢየሱስ ክርስቶስ ጌታ እንደሆነ ኢየሱስ ክርስቶስ አምላክ እንደሆነ ኢየሱስ ክርስቶስ ግሬተርዛን ፕሮፌት ግሬተርዛን ኤንጅል እንደሆነ በደንብ አድርገው ገብቷቸው ነበር የተከተሉት በኋላ ግን ጥያቄ ኢየሱስ ላይቭን መቶባቸዋል። ስለዚህ ኢየሱስ ክርስቶስን ከምዕራፍ አንድ እስከ ምዕራፍ ሶስት ድረስ ብታዩ ከዛም እየቀጠለ ኢየሱስ በብሉ ኪዳን በድንኳኑ በማደሪያው በታቦቱ ያለውን ስፍራ ያለውን ማንነት የሚያሳያቸው ለዚህ ነው ዝም ብሎ አይደለም የተጻፈው ጥያቄ ውስጥ የገቡ አማኞች አሉ ነበሩ መንፈሳዊ እድገት አቁመዋል ብዙቻችን እንደምንጠቅሰው ከሱም የናስለ የምንናገረው ብዙ ነገር አለን ጆሮቻችሁም ስለ ፈዘዙ በቃል ልንተረጉመው ጭንቅ ነው ጭንቅ ኗል አሁን እድገት አቁመዋል አሉም የተባሉት በእግዚአብሔር ቤት ውስጥም እየኖሩ ያሉት እድገት አቁመዋል በጊዜው አስተማሪ ልትሆኑ ሲገባችሁ ገና የቃሉን ወተት እንደ ልጅ ገና የቃሉን ወተት እንድትመገቡ ግድኗል እያለ ምዕራፍ አምስት ላይ ከ11 እስከ 21 ድረስ ማየት ትችላላችሁ በእንደዚህ ውስጥ አሉ ኢየሱስ ክርስቶስ ጌታ ነው ወገኖቼ ስለ ክርስቶስ ስለ ኢየሱስ ጥያቄ ውስጥ መንፈሳዊ እድገት ማቆም ውስጥ ገብተዋል እንደገና የሚያደርጉትን ነገር ዕለት ዕለት የሚያደርጉት የነበረውን ነገር ትተዋል ህብረት ማድረግን ትተዋል ህብረት ማድረግን የተዉበት ምክንያትም አንዱ ትልቁ ነገር ወገኖቼ መንፈሳዊ ነገር ከውስጣቸው እየተሟጠጠ ሄደ ትልቅ ሳይን በህይወታችን ላይ የምናየው አንዱ ሳይን ስንደክም ህብረት ማድረግ እናቆማለን ወገኖቼ አንዳንድ ነገሮች እ ይህን ተናግሬ ልለፍ ጌታ አድርጉ ያለንን ነገር ባለማድረጋችን እንጎዳለን ስናደርጋቸው ባደረግናቸው ጊዜ እንደሚጠቅሙ ላናስተውላቸው እንችላለን አግኝታችሁኛል ስናደርጋቸው ስንሆናቸው የሚጠቅሙ አይመስሉም በቃ አናስተውላቸው ማለት የሚጠቅሙ ሳይሆኑ አናስተውላቸው ልክ ግን ያንን ነገር ማድረግ ያለብንን ሳናደርግ ስንቀር ጉዳቱ ይመጣል ብዙ ጊዜ መንፈሳዊ ነገር እንዴት ነው ህብረት ማድረግ ከቅዱሳን ጋር መጸለይ አንዱ ስለ ሌላው በፍቅር መመላለስ ህብረት አንዳንድ ነገሮች ስንሆን አሁን በእንዲዚህ መቀመጣችን አይመስለንም አደለ አይመስለንም ልክ ማድረጉን ስንተው ነው ጉዳቱ የምናቀው ወይም ደግሞ መንፈሳዊ ጉልበታችን እየተመታ የሚመጣው ሌላው የሚገርመው እዚህ ላይ የምታዩት ዕብራይ ላይ ነው በአንዳንዶች ዘንድ ልማድ እንደሆነ መሰባሰባችሁን መሰብሰባችሁን አትተው እርስ በርሳችሁ እንመካከር እንጂ ይልቅ ቀኑ ቀርቦ ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል ወገኖቼ አንዱ ትልቁ ዛሬ ሴጣን የሚሰራው በውጭ ጨርሶ ቤተ ውስጥ ገብቶ ቅዱሳንን መለየት ነው ቅዱሳን በአንድ ላይ ሲሆኑ የእግዚአብሔር በረከት ስለሚለቀቅ የእግዚአብሔር ኃይል ስለሚሆን የእግዚአብሔር ክብር ስለሚያልፍ ይህንን አይፈልግም ሴጣን ስለዚህ በብዙ መንገድ ሊሰራ ይፈልጋል ሌላው የጣሉት ብዙ ነገር ነው አለፍ አለፍ እያልኩ ነው የምናደርገውን ነገር የሚያደርጉትን ነገር ዋጋ እንደሌለው ቆጠሩ ዋጋ የለም አሉ ምንድነው ዋጋችን አለን አንዳንድ በዚህ ጉባኤ ውስጥ ሁሉ አለን ምንድን በቃ ፓስተሮችም ሪኮግናይዝ ሽማግሌዎችም ሪኮግናይዝ አንዱ እህቴም ወንድሜም የማደርገው የመሆን ሪኮግናይዝ የማይደግ አልፎም እግዚአብሔር ራሱ ዋጋ የሌለው ወገኖቼ እግዚአብሔር ግን እንደዚህ አላቸው መጽሐፉን ስታነቡ እብራይ ስድስት ላይ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም እንደ አመፀኛ ባይሉትም መቼም ደፍሮ እግዚአብሔርን አመፀኛ ባይልም ድርጊታቸው ግን አመፀኛ ነው እግዚአብሔር ዋጋ አይሰጥም ብለዋል እየተንሸራትቱ ያሉበት ነገር ነው ለዚህ ነው ብዙ አለ ስለ እምነት ጽፎላቸዋል የእግዚአብሔር ነገር እግዚአብሔር ደስ የሚለው በእምነት ነው እግዚአብሔርን ደስ የሚያሰኝ ሰው በእምነት መኖር አለበት ብሎ ዕብራይ 11 ላይ እኛ ብዙ ጊዜ የምንጠቅሰው እነሱ ግን በእምነታቸው ደክመው ያሉበትን ነው የጻፈው ስለ ዕብራይ 11 ፖዘቲቭ ሆኖ ለእኛ ዛሬ እናነቧዋለን እንጂ እነሱ ትተውት እምነታቸውን ጥለው የነበሩበት ነው ስለዚህ ነው ስለ እምነት የሚናገራቸው ስለዚህ መጣና አስር ላይ ቅድም ያነበኩት ላይ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ሃሌሉያ እስቲ አሜን በሉ አሜን በሉ መጽናት ያስፈልገኛል በሉ ያለ ጽናት ወገኖቼ ያለ ጽናት መጨረስ አትችሉ ያለ ጽናት መውረስ አትችሉ። ያለ ጽናት እግዚአብሔር ያለላችሁ ላይ መድረስ አትችሉም ክብር ለእግዚአብሔር ለአምላካችን ይሁን ወገኖች አገልጋይም ይሁን ማንም ይሁን ጥሩ የሚወዳችሁም ሰው ይሁን ስለእናንተ የሚሳሳ ፈተናችሁን ሊያስቀርላችሁ አይችልም ክርስቶስን ስትኖሩት መገፋት አለ ክርስቶስን ስትኖሩት አለ ክርስቶስን ስትኖሩት ስለ ስሙ ስትኖሩ ወገኖቼ ስለ ሃይማኖት አይደለም እንላችሁ ስለ ስሙ ስለ ኢየሱስ ስትኖሩ ወገኖቼ መገፋት አለ መጠላት አለ ጌታ ኢየሱስ ክርስቶስ ማቴዎስ 10 ላይ የተናገረው ቃል በጣም የሚገርመኝ ቃል ነው ኢየሱስ ሲናገር በሁሉ ስለ ስሜ የተጠላችሁ ትሆናላችሁ እስከ መጨረሻው የሚጸና ግን እርሱ ይድናል እስቲ ይድናል በሉ ስለ ስሜ ነው የሚለው ስለ ሃይማኖት አይደለም ድርጅት ስለ ተቋቋመው ሰዎች ተሰብስበው የሆነ አንግሊካን ቸርች የሆነ ሉትራን ቸርች የሆነ ምናምን ቸርች አድርገው ላሉት አይደለም ስለ ስሜ ስለ ስሜ የተጠላችሁ ትሆናላችሁ ስሙን ስትኖሩ ትጠላላችሁ ስለ ስሙ ወገኖቼ ስትቆሙ ትጠላላችሁ? አትወደዱም ዛሬ ይቻላል ወገኖቼ ዛሬ ይቻላል ኢየሱስን ደብቆ ስሙን ደብቆ ህብረት ማድረግ ይቻላል ዛሬ ክርስቶስን ከደበቅን ከማንም ጋር ህብረት ማድረግ እንችላለን እየሆነ ያለውም ይሄ ነው ሐሰተኛው ክርስቶስ በፍጹም ወገኖች እየተጋፋ ያለው ስሙን ኢቨን በቤተ ክርስቲያን ደረጃ የጌታን ስም ማስወገድ ነው የሚፈልገው ሰዎች ኢሶኬ በሃይማኖት ውስጥ ቢኖሩ ነገር ግን ስለ ስሙ ከኖሩ እንደሚጠሉ ስለ ስሙ ከኖሩ ወገኖቼ እንደሚገፉ ጌታ ኢየሱስ ክርስቶስ ተናግሯል ነገር ግን እስከ መጨረሻ የሚጸና እርሱ ይድናል ይላል ክብር ለእግዚአብሔር ለአምላካችን ይሁን ኢየሱስ ጌታ ነው ኢየሱስ ጌታ ነው ሀሌሉያ ስለዚህ ወገኖች እንግዲህ ጽናት አንዱ ትልቁ አብሮ ሚሰራው ብዬ የምለው ከእምነት ጋር ከተስፋ ጋር ነው ተስፋ አይታችሁ ከሆነ እግዚአብሔር የሚናገረው በቃሉ እግዚአብሔር የሚናገረው ድምፅ ወደኛ የሚመጣው ለግል ሊወታችን ደግሞ በቃሉ የሚናገረን ነው የተስፋ ቃል ለዚህ ነው የተስፋ ቃል እምነት ብቻውን ምንም ማድረግ አይችልም እምነት ወገኖች የተስፋ ቃል መጀመሪያ ቃል ኪዳን የእግዚአብሔር ድምፅ ያስፈልጋል ስለዚህ ተስፋ የምናደርገው ነገር ለዕብራዊ 11 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው አያችሁ እምነት ብሎ የሚያስረግጥ የማናየውን ነገር የሚያስረዳ አይልም ተስፋ የተነገረውን ተስፋ እግዚአብሔር ያላችሁን ተስፋ በእምነት የምታዩበት ነው ስለዚህ ተስፋ እምነት አብረው ናቸው ሌላው ጽናት ወገኖቼ እምነት ጋር አብሮ ተጣብቆ ያለው ምንድ ነው ብትሉ አንዳንዴ በጊዜው ነገርን እግዚአብሔር ውብ አድርጎ ሰራው ይላል አንዳንድ ነገሮቻችን ምንም እንኳን እግዚአብሔር ቢናገረንም ምንም እንኳን እግዚአብሔር ቢለንም ምንም እንኳን እግዚአብሔር አደርጋለሁ ይሄን እሰራለሁ ቢለንም ጊዜ አለው ታይም አለው ስለዚህ ይሄንን ስላመንን ጊዜውን ወደዚህ ማምጣት አንችልም ስላመንን ነገርን ማቅረብ አንችልም አንዳንድ ነገሮች በጊዜው ነው የሚሆኑት ኢየሱስ ክርስቶስ ጌታ በጊዜው ነው እግዚአብሔር ነገርን ውብ አድርጎ የሚሰራው ስለዚህ ጽናት ያቺ ጊዜ ያ ካመንባት ጀምሮ እግዚአብሔር ከተናገራት ጊዜ ጀምሮ እስክትፈጸም ድረስ ያለውን ጋፕ የምትሸፍን ጽናት ናት አሜን በሉ እምነት ብቻ አይደለም ጽናት ነው አመንኩ ስለዚህ ዛሬ ካልሆነ ብትል አይሆንም ስለዚህ ነገ ትሄዳለ ማለት ነው ስለዚህ ጊዜው ከተነገረበት ቃሉ እስከሚፈጸምበት ያለውን ጋፕ የሚሸፍን ጽናት ነው ካልጸናን ወገኖቼ ስላመንን አኖርስም ጽናት መኖር አለበት ስለዚህ በጣም ኢምፖርታንት ቶፒክ ነው ክብር ለእግዚአብሔር ለአምላካችን ይሁን አሜን ወገኖቼ ነገርን በጊዜው ውብ አድርጎ ሰራው ነው ባንዝል በጊዜው ምን እንላለን ይላል እስቲ እናጭዳለን በጊዜው አደለ ባንዝል ስለዚህ ጽናት ያስፈልጋል ጽናት አስፈላጊ ነው ወገኖቼ እግዚአብሔር የተናገራችሁ ነገር አለ እግዚአብሔር ያላችሁ ነገር አለ እግዚአብሔር ያመለከታችሁ ነገር አለ የምንጠብቀው ነገር አለ እግዚአብሔር ወገኖቼ የሰጠን የተስፋ ቃል አለ እሱ እስኪፈጸም ድረስ የምንቆይበት ያ ጋቡን የሚሸፍነው ጽናት ነው በመጽናት ነው ኢየሱስ ክርስቶስ ጌታ ነው ሃሌሉያ ባንዝል በጊዜው እናጭዳለን አለ ገላትያ 6 ዘጠኝ ላይ ኢየሱስ ክርስቶስ ጌታ ነው ከእግዚአብሔር የተሰጠም ብዙ ነገር ነው ያለን ባለመጽናት ያለፉን ነገሮች አሉ ወገኖቼ ስፍራ በመልቀቅ ያለፉ ነገሮች አሉ ሁልጊዜ ጊዜ በህይወቴ ወገኖቼ እምፈራው ነገር ይሄ ነው ስፍራን መልቀቅ እግዚአብሔር ለጉብኝት በመጣ ጊዜ ሲያጣኝ እዛ ቦታ አስቡት ስለዚህ የጭንቅ ዘመናትን የጭንቅ ጊዜም ቢሆንም ነገር ግን በጽናት አልፌ እግዚአብሔር ታይም ጋራ መገናኘት ወገኖቼ እንዴት መባረክ መሰላችሁ ስለዚህ ወገኖቼ ጽናት ያስፈልገናል እስቲ ጽናት ያስፈልገኛል በሉ ኢየሱስ ጌታ ነው አቋርጠን የወጣንባቸው ስንት ነገሮች ናቸው ጊቭ ጊቫ አድርገን የወጣንባቸው ተስፋ የቆረጥንባቸው ነገሮች ስንት ነው ከመከራ የተነሳ ከብዙ ነገር የተነሳ እነዚህ የዕብራውያን ሰዎች ስ ጊ ጊ አርጉ ፐርሴቨራንስ ይሄ በህይወታቸው ፐርሲቭ እንዲያደርጉ እንዲጸኑ ነው ሐዋርያው ጳውሎስ ብዙ ኔ ሐዋርያው ጳውሎስ ነው ብዬ ስለምል የብርያን ጻፍ የተናገረው ወገኖቼ ከእግዚአብሔር ጋር መተላለፍ አይሆንባችሁ አሜን ወገኖቼ መጽናት ይሁንላችሁ አሜን ወገኖቼ እግዚአብሔር በመጽናት ይባርካችሁ እስቲ አሜን በሉ ያጽናችሁ ተተክላችሁ በቃ ጽንት ብላችሁ ጽነት እግዚአብሔር የሚተማመንባቸው ጎርፍ ቢያልፍ በላይ ላይ የፈለገ ነገር ቢያልፍ እግዚአብሔር ያድናል ብለ እግዚአብሔር የተናገረውን ይፈጽማል የምትል እግዚአብሔር ያድርግ እግዚአብሔር ያድርግሽ ስለዚህ ዛሬ አንድ አራት ሀሳቦች እንነጋገራለን በመጽናታችን ምንድን ነው የምንቀበለው ምንድነው የሚሆነው በሕይወታችን በጽናት መመላለስ ነው ስንመላለስ ምንድን ነው የሚሆነው አንደኛ ወገኖች በመጽናት ከጨረስን ከጌታ ጋር እነግሳለን አሜን ወገኖች መጽሐፍ ቅዱሱ ሲናገር ብንጸና ከሱ ጋር ደግሞ እነግሳለን ብንደክም እርሱ ደግሞ ይክደናል ይላል እስከ መጨረሻ መጽናት አለብን የተቀበላችሁትን ህይወት አታንጠባጥቡት መንገድ ላይ እስከ መጨረሻ በትግልም ቢሆን እየወደክ ቢሆን እየተነሳ እየተንፏቀክ ቢሆን ወገን ሂድ እግዚአብሔር ይመጣል ከሱ ጋር ለመንገስ እስከ መጨረሻው መሄድ አለብ እብራውያን ወገኖች ባክ አድርገዋል አሁን የአገልጋዩ ስራ እነሱን መመለስ ነው እንደገና አንዱ ማድረግ ነው ወደ ኋላ እንደገና መመለስ በቃሉ በቃሉ እውነት በምክር በተለያየ ነገር እነሱን እንደገና ወደ ህይወት ማምጣት ነው ምክንያቱም ሊጠፉ ነው ኢየሱስ ክርስቶስ ጌታ ነው ማቴዎስ 24 ላይ ሁላችሁ የምታቁት 3 14 ላይ ማንም እንዳያስታችሁ ተጠንቀቁ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብዙዎችን ያስታሉ ይላል የጦርነት ወሬ ተሰማላችሁ ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳ ራብቸ ነፈር የምድር መናወጥ በልዩ ልዩ ስፍራ ይሆናል እነዚህ ሁሉ የምጥ መጀመሪያ ናቸው በዚያን ጊዜ ለመከራ አሳልፎ ይሰጧችኋል ይገድሏችሁማል ዋይ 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 መጽሐፍ ቅዱስ ይገርመኛል አሜን ከኔ ጋር ናችሁ ወገኖች ይጣላችሁ ይገድሏችሁማል ይላል አይገድሏችሁማ ይሉ ታው እንጂ እንዳትሉኝ መጽሐፍ ኢየሱስ ነው ያለው ይገድሏችኋል ስለ ስሜ ከቆማችሁ ይገድሏችኋል ስለ ስሜም በአዛብ ሁሉ የተጠላችሁ ትሆናላችሁ ለመወደድ አትሞክሩ እኔ በጣም የሚገርመኝ አማኝ ሌላው ማህበረሰብ ሌላ እንትን ላይ ሌላ ሃይማኖት ላይ ሌላ ላይ ለመወደድ የእግዚአብሔርን በጣም እንቁ የሆነውን ነገር ሲጥልታ ያላችሁ ጉርማይ ሲያደርግ ታያላችሁ መጽሐፍ ቅዱሱ አደረክም አላደረክም ትጠላለ ስለ ስሙ ከኖርክ እስቲ አሜን በሉ ለመወደድ ብላችሁ ምንም ነገር አታድርጉ ስለ እውነት ቁሙ እስቲ አሜን በሉ አሜን በሉ ስለ እውነት ቁሙ ስለ እውነት አድርጉ ስለ እውነት ወገኖቼ ኑሩ መጽሐፉ የሚለው ይገድሏችኋል ሌላው ደግሞ የሚለው ምንድን ነው ይጠሏችኋል ስለዚህ ለመወደድ በፍጹም አትሞክሩ ኢየሱስ ጌታ ነው ስራ ያደለም ብሉ ለመወደድ ስራቸው አይደለም ኢየሱስ ክርስቶስ ጌታ ነው እግዚአብሔር እግዚአብሔርን የሚወድ እግዚአብሔርን የሚያቅ ይወድሃል እግዚአብሔርን የሚፈልግ እውነትን የሚፈልግ ይወድሃል ክብር ለእግዚአብሔር ይሁን እዚሽ ጋር ቀጥ ያደረገኝ ለምን እንደሆነ ባላቅም ስለስሜ በህዝብ ሁሉ የተጠላችሁ ትሆናላችሁ በዚያን ጊዜም ብዙዎች ይሰናከላሉ እርስ በርሳቸው አሳልፈው ይሰጣጣሉ እሷናት እሱ ነው አሁን እንኳን እያየን ነው አቤት ይሄ ሶሻል ሚዲያ አዝናለው ወገኖች አዝናለው ውድቀት ይኖራል ድካም ይኖራል ወንድምን በአደባባይ እንዴ መጽሐፍ ቅዱሱ እየተፈጸመ ነው ወገኖቼ በአደባባይ አገልጋዮች አገልጋይን ከላይ ታች ያወርዱታል። ምእመን ገብቶ አገልጋዩን ፓስተሩን ነቢዩን የእግዚአብሔርን ባሪያዎች ከላይ እስከታች እንደፈለገ ሲያደርግ ታያላችሁ ስለ እውነት አትቁሙ ማለት አይደለም ግን እሱ አሳልፈው የሚሰጥ ጊዜው ነው ወገኖቼ ባን ወንድሜ እህቴ ንቃ ኢየሱስ ክርስቶስ ጌታን እርስ በርሳቸው ይጠላላሉ ብዙ ሐሰተኞች ነቢያት ይነሳሉ ብዙዎችን ያስከትላሉ ካመጻም ብዛት የተነሳ የብዙዎች ሰው ፍቅር ትቀዘቅዛለች እስከ መጨረሻ የሚጸና ግን እርሱ ይድናል ይላል እስቲ አሜን በሉ ይሄ ሁሉ ነገር አለ አቤት ሲዘረዘርኩ በጣም ብዙ ነገር ነው መጽሐፍ ቅዱስ መጽሐፍ ግን አንድ ነገር ነው ከጸና ሌላ አይደለም እኔ መጥቼ የሆነ የሚጠላህን አንዴ ወገቡን እልልሃለሁ አላለም በቃ እንደው የሆነ አድርጌ እንደው ከዚህ አባርልሃለሁ አላለም አንተ ጽና እስቲ አሜን በሉ ይሄ ውስጣችሁ ይግባ ይግባ በቃ ጽና አንተ መጽናት ነው ያለብ እየተሰደብክ መጽናት ነው ያለብ እየተጠላ ነገ ልትታረድ ነው ተኛ ጴጥሮስ ለጥ አለ ነገ እኮ ሊታረድ ነው እንቅል ፍት አታጣም ስንት ሰው ትም የሆነ ነገ ሊያድርግ የሆነ ነገር እንቅልፍ ይሄው እስቲ እግዚአብሔር ምስክር በህይወታችሁ አላለፈም እንቅልፍ ያጣችሁበት ለምን ለምንድ ለምን ደዚህ በቃ ምናምን ጴጥሮስ ለጥ አለ ለጥ በቃ ኢየሱስ ጌታ ነው ወገኔ መጽሐፍ ቅዱስ የሚ ከጸና እስከ መጨረሻ ከእርሱ ጋር ትድናለ ከእርሱ ጋር ትነግሳለ ትኖራለ አሜን አሜን በሎ ክብር ለእግዚአብሔር ከጸና ስለዚህ በመጽናታችን ከእሱ ጋር እንነግሳለን በመጽናታችን ከእሱ ጋር አብረን ለዘላለም እንኖራለን የሚጸና እርሱ ግን ይድናል ለአሳብም ሁሉ ምስክር እንዲሆን ይህን የመንግስት ወንጌል በዓለም ሁሉ ይሰበካል ል በዚያን ጊዜ መጨረሻው ይመጣል ይል ኢየሱስ ጌታ ነው በበጎ በበጎስራ በመጽናት በምስጋና ክብርን የማይጠፋንም ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል ይላል በበጎስራ በመጽናት መልካምን ነገር በመፈለግ የጌታን ነገር በማድረግ ከጸና አንዳንዴ ወገኖቼ የጌታን ነገር እያደረግን ዝም ብለን ስንሄድ አንዳን አይታቸዋል ልፍ የሚሉ ነገሮች አሉ ብቅ ሲሉ በጎን ስራ እንተዋለን ከዛ ሰይፍ ለካ ታጥቋል ጴጥሮስ ላፍ ማድረግ ተጀምራል ወገኔ መጽሐፍ ቅዱስ ል ለበጎ ስራ የጸናችሁ ሁኖ አሜን ወገኖች ኢየሱስ ክርስቶስ ጌታን ስለዚህ ከጸናን እንላለን ከእርሱ ጋር እንነግሳለን ኢየሱስ ጌታን ሃሌሉያ። በፈተና የሚጸና እሱ የተባረከ ነው ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ ይሰጣቸዋል የህይወት አክሊል ይቀበላሉ ይላል ክብር ለእግዚአብሔር ይሁን እስቲ አሜን በሉ ያዕቆብ ነው ያለን የህይወትን አክሊል ይቀበላሉ በፈተና የሚጸና ኢየሱስ ጌታ ነው የመጀመሪያ እምነታችንን እስከ መጨረሻ የምንጠብቅ የክርስቶስ ተካፋዮች እንሆናለን ኢየሱስ ጌታ ነው ሁለተኛ በጽና ወይም በመጽናት ወይም በጽናት ካመንን ከፈለግን ለመቀበል ለማግኘት እንችላለን ክርስትና ክርስትና ጠይቆ መውረስ ብቻ አይደለም ጠይቆ መቀበል ብቻ አይደለም ክርስትና ጸንቶም ቆሞ ጠብቆ የጌታን ነገር መቀበል ነው ብዙ ጊዜ ብዙ ጊዜ የመጀመሪያ ጊዜያቶች አብሶ እግዚአብሔርም ሊያቆየን ስለሚፈልግ በቃ ሊያባብለን ስንጠይቅ ወዲያው ነገሮች ይበቅላሉ ስንጠይቅ ወዲያው እግዚአብሔር ብቅ እሺ እንጀራ እሺ እንትን ሁሉ ነገር ክፍት ነው ይከፈታል ነገር ግን እግዚአብሔር እንደዚህ እንድንቀጥል አይፈልግም እግዚአብሔር ወገኖቼ ከሱ ጋራ ህብረት ስናደርግ በዚች ምድር ላይ ስኖር በጽናት የምንቀበላቸው ነገሮች እንዳሉም ሊያስተምረን ይፈልጋል ብዙ መቀበል ማግኘት የሚገባንን መውረስ ያለብንን ሳንቀበል ሳናገኝ ሳንወርስ ዲስካሬጅ ሆነን ያለነው ጽናት በህይወታችን ላይ ሲጎድል ነው መጽሐፍ ቅዱሱ ሲናገር እንደዚህ ይላል ሳይታክቱም ዘወትር ሊጸልዩ እንዲገባቸው ይህ ምሳሌ ነገራቸው ይላል አሜን በል ወገኖች እንግሊዘኛው ኤናይቪውን ኖት ጊ ነው የሚለው ኖት ጊ ፕ ፕ የጽናት ትርጉሙስ ኖት ጊ በተለያየ ቻሌንጅ ውስጥ ስናልፍ ከዛ ቻሌንጅ የተነሳ የያዝነውን ነውን እየሄድን ያለበትን ነገር ሳንጥር ሳናቋርጥ ፀንተን መቆማችን ነው ስለዚህ ሳይታክቱ ያለው ጌታ ጽናትን ነው በጽናት ዘወትር ሊጸልዩ እንዲገባቸው ይህን ምሳሌ ነገራቸው ይላል ሀሌሉያ ሚ ዲስን እንዲህ ሲል ያችን ሴት የተናገራት ሁልጊዜ የምንጠቅሳት አለች ሉቃስ 18 ላይ ጌታ በምሳሌ የተናገርላት ያችን ሴት አያሌ ቀንም ከባላገሯዋ ጋር እንዲፈርድላት ዳኛውን ትጠራው ትጨቀጭቀው ታነጋግረው ነበረ ሳት ደክም የሚል ቃል ታገኛላችሁ ምክንያቱም ምን ይላል ይህቺ መብልት ስለምታደክመኝ ይላል እሷ ስላልደከመች ነው ሃሌሉያ ቃሉ ወርዱን አታገኙትም ግን ከምታደክመ ስል ታደክመዋል በቃ የሆነ አስር በቃ ትልክበታለች አረ እንዴት ነው ያ ነገር ኢሜይል ቴክስት ብቅ ትላለች እሱ ትንበ በቃ ብቅ እያለች አፍረድልኝ ትለዋለች ሳትታክት ለመነች በጽናት ጠየቀችው ከዛም እሱ እንደዚህ አለ ሁል ጊዜ እየመጣች እንዳታውከኝ ፈርድላታለሁ አለ ይላል ከባላ ጋር የፍረድልኝ ነው የምትለው አያሌ ቀንም አልወደደም ምክንያቱም እሱ እግዚአብሔርንም ሰውንም ባይፈራ ነገር ግን ከጽናቷ የተነሳ ጊቫብ እንደማታረግ ካወቀ ስላወቀ ፈረደላት ይላል ጌታ ኢየሱስ ክርስቶስ ይህንን ይዞ እንኪያስ ቀንና ሌሊት ወደ እርሱ ለሚጨው ለሚታገሳቸውም ምርጦቹ አይፈርድላቸው ኢየሱስ ክርስቶስ ጌታ ነው ስለዚህ ጌታ ኢየሱስ ክርስቶስ ጽናትህን ያያል ይታያል የሆነች ስሪ ቃል ናት ግን ጌታ ያያታል በመንፈሳዊ ነገር ብዙ ጊዜ ላናስተውላት እንችላለን ብዙ ጊዜ እምነት የተለያዩ ግን ጽናት ጌታ ያያታል ስለሚያይ ጌታ እንዴት አልፈርድላቸውም ቀንና ለሊት ጸንተው እያየው ቀን ሲባል ዝም ብሎ እንዳይመስል ሌሊት ሲባል ብዙ ነገር ጊቫፕ አድርገው ኑሯቸውን ጊቫፕ አድርገው ሊሆን ይችላል እንቅልፋቸውን ጊቫፕ አድርገው ሊሆን ይችላል ጌታ ሆይ መቼ ነው የምትመጣው ለሚሉ እንዴት አልፈርድላቸውም በጽናት ለፈለጉ እግዚአብሔር ይፈርዳል አሜን በሉ ወገኖች ስለዚህ በጽናት ካመንን ወገኖች እንቀበላለን ሁለት ሰዎች ጊዜ ካለይ ልናገር ይሄኛው ላይ አብሶ እነዚህ አራት ሰዎች በአልጋ ላይ ሽባ ተሸክመው የመጡ ማርቆስ ሁለት ከአንድ እስከ ላይ በጣም የሚገርም ከጥቂት ቀንም በኋላ ወደ ቅፍሮናም ደግሞ ገብቶ በቤት እንደሆነ ሰማ ሰሙ በደጅ ያለውን ስፍራም እስኪጠባቸው ድረስ ብዙዎች ተሰበሰቡ ቃሉንም ይነግራቸው ነበረ አራት ሰዎችም የተሸከሙትን ሽባ አመጡለት ይላል ስለ ህዝቡም ወደ ወደርሱ ማቅረብ ያቀታቸው እርሱ ያለበትን የቤቱን ጣሪያ አነሱ ነደሉም ሽባውን የተኛበትን አልጋ አወረዱ ይላል ስንቶቻችን እንዲምናረግ ታቃላችሁ ሰምተዋል እነዚህ አራት ሰዎች ጓደኛቸው ይሁን ወይ ዘመዳቸው ይሁን አይታወቅም ግን ታሞባቸዋል ስለሱ አምነው በመንገድ ይዘው ጌታ ኢየሱስ ክርስቶስ በአንድ ቤት ውስጥ እንዳለ ሲሰሙ ወደ በዛ ቤት መንገድ ጀመሩ በመንገድ ሲጀምሩ ምናልባት ጊቫፓ አድርገው የተመለሱ አግኝተዋል ወዴት ነው የምትሄዱት የናዝሬቱ ኢየሱስ ያፈዋሹ ጋር አይ አትችሉም ሞልቷል መግባት አትችሉት እሱን ማግኘት አትችሉም ተስፋ እየቆረጠ እየተመለሰ ብዙ ሰው ሊያገኛቸው ይችላል ነገር ግን ጽናታቸው ይገርመኛል ጽናታቸው ይገርመኛል ያን ሁሉ ዲስፓይት ያን ነገር ሁሉ አለፉና ደረሱ እንደተባለውም ጢቅ ብሏል መቼም ሰምቶንትን ከማለት አይቶ መመለስ ይሻላል ብሎ ብዙዎች ሊመለሱ ይችላል እነሱ ግን መላ አቤት አንዳንድ አማኝ እንዴት ደስ ይላል እምነቱ እንዴት ደስ ይላል ጽናቱ ወገኖች ችግራችሁን አይታችሁ ትልቅ ቢሆንም ትንሽ እግዚአብሔር የሚገባበትን ቀዳዳ ለመመልከት እግዚአብሔር ዳችሁ እስ አሜን በሉ ዝቅት ባለበት ቦታ ላይ ምናሉ እኔ የገረመኝ አራቱን መስማማታቸው ባይዘወይ ጸሎት ላይ እችን አን ተናግርል ጸሎት ላይ ስንጸልይ አንዳንዴ በጣም ይገርመኛል እች እንደ ደፈር አድርጌ ልንገራችሁ ስንጸልይ አንዱ ይጸልያል እነዚህ አራቱ አንድ ሀሳብ ነው የነበራቸው ነድለን ጣራ ውስጥ እንሂድ ይሄዳሉ ምን በ አራቱም ይስማማሉ ምክንያቱም ጌታ ሁለት በአንድ ሀሳብ ከተስማሙ ከአባቴ ዘንድ ይደረግላቸዋለሁ ሚል አንዳንዴ ጸሎታችን አንዱ ይጸልያል አንዱ ቃል አንባቢ ነው አንዳንዴ ፔጅ ሁሉ ያገላብጣል ሰው እዚ ጋ እየጸለ እየጸለይን እየጸለይን እግዚአብሔር ሆ እያለየለምን ትክክል አይደለም ወገኖ ከጸለን አንሌስ እግዚአብሔር አንድ ነገር ካላመጣ በስተቀር ጣልቃ ገብቶ መንፈስ ቅዱስ ፒቲሽን ነው አሜን ነው ምንለው ፒቲሽን ነው የምናስገባው ያንተ ፒቲሽን ይጎላል እዛ ውስጥ አየ ወደ እግዚአብሔር ነው የምታቀርብ አንድ ላይ ነው አንዱ ይጸልያል ከእሱ ጋር አብረ አሜን ነው የምትለው አሜን ነው ወገኖች እንደዎችን ጣላ አብሶ ብዙ የጸሎት ነገራችን በጣም መፈተሽ ያለበት አብሶ በጣም በጣም መመርመር ያለበት ነገር ነው ወገኖች አንድ ልብ አንድ ሀሳብ ወገኖች አንዱ ይሄ ነው ስጸልይ አሜን ከወንድሜ ጋር ከተስማማን ይሆናል አሜን ወገኖች እንደዎችን ጣል አድርጌ ሊሄድ እሚገርመው ከአራቱም ተስ አንዱም አልቀረም ጣራውን እንነድል ሲሎሽ ወጡ እግዚአብሔር የተባረከ ይሁን እግዚአብሔር የተባረከ ይሁን እስቲ አሜን በሉ አላገኙትም በቃ እንላከው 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 ወደታች አንዲት ነፍስ ነበራቸው ይላል ደቀ መዛሙርት አንድ ሀሳብ ነበራቸው ምናምን የለም እነሱ ጋር አሁን ማን የሚቀጥለውን መሪ የሚቀጥለውን እንትን የለም መንፈስ ቅዱስን ነበር የሚጠብቁት በአንድ ልብ ይላል ወደ ሶስት ቦታ በአንድ ልብ በአንድ ልብ በአንድ ልብ በአንድ ልብ ስንሆን መንፈስ ቅዱስ ይመቸዋል ወገኖች እስቲ አሜን በሉ አንተ ቃል እያገላበት አንተ ከእኔ ጸሎት ጋር አልስማማም እያልከኝ እንዴት እግዚአብሔር ይስራ አንድ ላይ ግን አሜን እያል ስትገባ ወገኖቼ ጠላት ይደነግጣል አሜን ወገኖ ነደሉት ይላል ይህን ለምን አመጣው ብትሉ ወገ ብዙዎቻችን ፈውሶቻችን የአንድ እርምጃ ጉዳይ ነው የአንድ እርምጃ ጉዳይ ነው ተስፋ የሚያስቆርጥ የማይመች ነገር ላይ መመለስ ሲገባቸው ነገር ግን ነድለው ጣራ ችግራቸውን አሳልፎ ለጌታ ሰጡ ምክንያታችን ብዙ ነው ወገኖቼ ያቺ 12 ዓመት ደም ሲፈሳት የነበረች ሴት ሪዚኗ ብዙ ነው በካልቸር ደረጃ በሃይማኖት ደረጃ ነገር ግን የሚያጋፉት ብዙ ናቸው እሱን እሱ ፊት ለፊት ለመቅረብ ጌታ ልብህን ነው ሄዳ ጨርቁን ዳሰሰች ፈውስ ወጣ ትታ መሄድ ብትሄድ ማ ምን ሊላት ይችላል እችን ሴት አየ በማድረግ ግን አትሊስት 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 ሞክራል እስቲ አሜን በሉ በክርስትና መሞክር ባይኖርም አየ ለእግዚአብሔር እድል ሰጥተሃል ነደሉት ይላል ክብር ለእግዚአብሔር ለአምላካችን ይሆን ያቺ ሴት የግሪክ ሴት ወደ እርሱም መታ ወገኖቼ ልጄ ልጇ ባጋንን ትሰቃያለች ወደ እሱ መታ እባክ ፈውስ ስትለው ኢየሱስ ክርስቶስ የመለሰላት መልስ ወገኖቼ ከሁለተኛ በህይወት እንዳትኖር አድርጎ ነው የመለሳት የሚመልሳት የነበረው ነገር ግን በጣም የሚገርመው እንደዚህ አለች እሱ እንዲህ አለ የልጆችን እንጀራ ይዞ ለቡችሎች መጣል አይገባምና አላት ቃሉ በራሱ ከባድ ነው እርሷም መልሳ አቤት ጌታ ሆይ አሁን ጌታ ሆይ ቡችሎች እንኳን ከማዕድ በታች ሆነው የልጆችን ፍርፋሬ በላሉ አለች እርሷም ስለዚህ ቃልሽ ሂጂ ልጅሽ ነፃ ወታለች አለ አንድ እርምጃ ነው ወገኖች የቀራችሁ ፈውሳችሁ ላይ ፈውሳችሁ ላይ ነው ጀርባ ሰጥታችሁ እየተመለሳችሁ ያላችሁት ከጸናችሁ ታገኛላችሁ እስቲ አሜን በሉ ከጸናችሁ ትቀበላላችሁ የሙጥኝ ካላችሁ እግዚአብሔር ወገኖቼ ይከፍታል ክብር ለእግዚአብሔር ለአምላካችን እስቲ አሜን በሉ ሃሌሉያ ሃሌሉያ ክብር ለእግዚአብሔር ይሁን በመጽናት ከጠበቅን ደግሞ ያለንን እናያለን ይሄ ራሱ አንድ የሚገርም ነገር ነው ሁልጊዜ ጊዜ የምናነሳት ሴት ያች ነብይት ሃና በሉቃስ ሁለት ላይ የምትገርም ሴት ናት ከድንግልናዋ ጀምሮ ከባሏ ጋር ሰባት አመት ነው የኖረችው ከዛ በኋላ አግብታ አታቅም ባሏ መብል ትናት እንግዲህ ባሏ ሞቷል አራት አመት ድረስ በጽናት የምትጠብቅ ሴት አራት አመት ድረስ ምን እያለች እንደምትሰብኩ ታቃላችሁ መሲሁ ይመጣል ይሄ ነበረ ስብከቷ ዝም ብላ አልነበረም ደግሞ ቃል ብቻ ተናጋሪ አይደለችም በቤተ መቅደስ በውጭም በውስጥም ታገለግል ነበር ኢየሱስ ክርስቶስ ጌታ ነው አንድ ቀን ግን መጣ መዳን አማኑኤል መጣ ለኢየሩሳሌም በኢየሩሳሌም ላሉ ወገኖቼ እንዲትል ነበረ ለደከሙ የደከሙትን አይዟችሁ አይዟችሁ መሲሁ ይመጣል በኢየሩሳሌም የኢየሩሳሌምን ነፃ መውጣት ተስፋ ነፃ ወጣናል ብለው ተስፋ የሚጠብቁ ነበሩ እየሄደች አይዟችሁ መሲህ ይመጣል ግን ቀኑ መጣ በ8ኒያ አራት ዓመቷ ጌታ መጣ ኢየሱስ ክርስቶስ ጌታ ነው ጩኸት ሰማች የሆነ ሃሌሉያ የሚል ድምፅ ሰማች ስምዖን የሆነ ነገር ሲናገር ሰማች ሁለቱ ይተዋወቃሉ ምናልባትም አንድ መንፈስ ስላላቸው የሆነ የሚያወሩት ነገር ሊኖር ይችላል ባይጻፍም ስምዖን አየሁት ለእስራኤል የሆነውን ክብር አየሁት ለአሕዛብ ሁሉ መድኒት የሆነውን ብርሃን የሆነውን አየሁት አሁን ባሪያህን አሰናብተዋል ወገኖቼ ስምዖንም በመንፈስ ቅዱስ ተረድቶ በቤተ መቅደስ በቤቱ በኑሮ ሁሉ መሲው ይመጣል መሲሁን ሳታይ አታንቀላፋም ስለተባለ መሲሁን በአይኑ አየ ዛሬ የምላችሁ ከጸናችሁ እግዚአብሔር ያለላችሁን ታያላችሁ እስ አሜን በሉ ከጸናችሁ ነው ወገኖቼ አንዳንዱ ለዚህ ነው ቢጮሁ እኔ ስሞን ተነስቶ የሆነ ጊዜ ላይ ጌታ አምናለሁ ሀሌሉያ ዛሬ የመንፈስ ቀን ነው በቃ መስ የተባለ ይመጣል አሁን ብሎ ቢል አይመጣ ምርጫ ያደረገው እንደሚያየው ያውቃል ስለዚህ በዛች ጊዜ ጋፕ ውስጥ ግን በጽናት እግዚአብሔር እንጠበቀ ወገኖቼ ከጸናችሁ ታያላችሁ እስቲ አሜን በሉ ዛሬ መጽናት የሚያስፈልገው ሰው አለ ያየውን እግዚአብሔር ያየውን ማየት ያለበት ሰው አለ ከጸናን እናያለን ጊቫፕ ያደረጋችሁ ስንቶቻችሁ ናቸው እግዚአብሔር ታያላችሁ ብሏችሁ እግዚአብሔር ተናግሯችሁ እግዚአብሔር ታያላችሁ ያላችሁን ትዳስሳላችሁ ያላችሁን በተለያየ ምክንያት ተስፋ ይቆረጣችሁ እግዚአብሔር ከጸናችሁ ታያላችሁ ይላችኋል እስቲ አሜን በሉ ሃሌሉያ ሌላው ወገኖቼ ይሄ ልናገር ከዚህ ላይ ቆይቼ የእግዚአብሔር እንደጅ እሱም ዘንበል አለልኝ ጩኸቴንም ሰማ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ ቆይቼ በጽናት ኢየሱስ ክርስቶስ ጌታ ነው መዝሙር አርባ ከአንድ እስከ ሶስት የምታገኙት ነው በስፍራዬ ሆኜ አለ ደሞ እምባቆ ተናወትኩ የሚያስጨንቁን አሕዛብ ላይ መጣ ድረስ የመከራን ቀን ዝም ብዬ ጠበቅኩ በጽናት ጠበቅኩ ታያለ እነግርሃለሁ ታያለ ከጸና ታያለሽ ሃሌሉያ እንዳይመስልሽ ዛሬ የምትሄጅበትን መንገድ አትሄጅም ዛሬ የምትሄድበትን መንገድ አትሄድም ዛሬ የምትሄጅበትን መንገድ እንዳትሄጅ ከፈለግሽ ነገ ዛሬ የምትሄድበትን መንገድ እንዳትሄድ ከፈለግ ነገ ዛሬን ጽና አሜን ወገኔ ሃሌሉያ ቆይቻ ዳዊት እምባቆምም እንደዚሁ ክብር ለእግዚአብሔር ይሁን ሌላው አራተኛ በመጽናት ከተቃወምክ ድል ትነሳለ እንግዲህ መቃወም ማለት ሁልጊዜ የምናደርገው ነገር ነው እናፈርሳለን ይታሰራሉ ልክ ነው መጽሐፍ ቅዱስ እንደዚህ ነው የሚለው በመጠኑ ኑሩ ንቁም ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገስ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት። አየህ በእምነት ጸንተ የምትቃወመውና ጠዋት ተነስተ የምትቃወመው አንድ አይደለም ገባ አንዳንዱ መጽሐፍ ቅዱስ ሲናገር እንዲህ አለ ጌታ ኢየሱስ ክርስቶስ እንዲህ አይነቱ አለ እንዲህ አይነቱ መንፈስ ይህ አይነቱ በጾምና በጸሎት ካልሆነ አይወጣም አንድ ነገር ልንገራቸው ያስተዋልኩትን ጌታ ኢየሱስ ክርስቶስ ላይ ላይ አስወጥቶታል በጌታ በኢየሱስ ክርስቶስ ውጣ ብሎታል አሜን አዞታል እነሱ በኢየሱስ ክርስቶስ ብለው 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 ቢብለውታል ከዛ እሱ መጣና አስወጣው ለምንድነው ብትል ኢየሱስ ክርስቶስ አይኖ መናፍስት ያውቁታል ነገር ግን ህይወቱ የጾም ህይወቱ የጸሎት ህይወት ነው አየ ጾም ጸሎት ሲል ልክ አንድ መንፈስ በጣም አስቸጋሪ ሲመጣ ጾም ጸሎት ግባ ማለት አይደለም አንተ ህይወትና ይወላችሁ የጾም ጸሎት ወይም የጸሎት ህይወትና መጸለይ ይለያያል ይሄን ወደ አንድ ቀን ጌታ ከረዳኝ አስተማ የጸሎት ህይወት የሚባል በቃ ጸሎት ህይወት ጸሎት ከጸሌክ አጋንንት አይችልህም አ አስቸጋሪ ጠንካራ የተባለው አይችልህም ስለዚህ የሆነ ነገር መናፍስት ስ አደገኛ ስታይ ጾም ጸሎት ግባ ብቻ አይደለም የሚል አደገኛ የሆኑ ነገሮች ሲመጡ ግባ አንተ ከገባ ሁል ጊዜ በእልፍኝ ውስጥ ከገባ በጾም ጸሎት ወጣ ስትል የምታገኘው ጠንካራ ቢሆን ይንበረከካል አሜን ወገኖቼ ስለዚህ ወገኖቼ በጽናት በእምነት ልንቃወመ ያስፈልጋል ከጸናን ፀንተን ከተቃወምን ወገኖቼ ድል እነሳለን ኢየሱስ ክርስቶስ ጌታ ነው የእኛ ስራ ደግሞ ወገኖቼ አንድ በጣም ይሄን ልናገርና የሆነ ነገር ተናግሬ ጨርሳለሁ ጠላት አይምጣብኝ አይባልም አንደኛ ነገር ያለ ስራ ማድረግ ነው እሱን ቆይ አንድ ነገር ልንገራቸው እሱ ስራውን ነው የሚሰራው መጽሐፍ ቅዱስ ሲናገር ሊሰርቅ ሊያርድ ሊያጠፋ እንችለል የእሱ ጆብ ዲስክሪፕሽን ነው ጆብ መዋጋት ነው ምን ልታደረገው እሱ ሰላም ሊያቅፍ ቤት የሆነ ነገር ሊያደርግልህ ሊያስማማ አጠብቅ እሱ ስራውን ነው የሚሰራው ያንተ ስራ ደግሞ አለ ሃሌሉያ አየ ያንተን ስራ ነው መስራት ያለብህ እንጂ ለምን ጠላት መጣብኝ እሱ መምጣቱ ግዴታ ነው ስራው ነው አየ ያንተ ስራ ማፍረስ ነው ለዚህ ነው ወደ እግዚአብሔር ለእግዚአብሔር ተገዙ ወደ እግዚአብሔር ቀረቡ ዳቢሎስን ግን ተቃውሙት ነው የሚለው ዝምበሉት አይልም ያንተ ስራ ማፍረስ ነው አሁንስ በዛ እንዳትሉ ወገነ ምክንያቱም እሱ ስራውን እየሰራ ነው በዛ ካልክ እንግዲህ የራስብ ችግር ነው ስራውን ነው የሚሰራው ከዛ በኋላ አንድ ነገር ኮላፕስ ሲያደርግ ነው ጾም ጸሎት ብትገባ የዛኔ ኦረዲ ኮላፕስ ያደረገውን አንተ ለመሰብሰብ ነው እንጂ አቅም ያለ ሌላ ነገር አቅም አይኖርህም የፈረሰውን ለመጠገን ነው አሁን ጾም ጸሎት የገባኸው እንጂ እንዳይፈርስ አላደረግከውም ስለዚህ የእኛ ስራ ማባረር ነው እስቲ የእኔ ስራ ማባረር ነው በሉ የእኔ ስራ ማባረር ነው በሉ ክብር ለእግዚአብሔር ይሁን ስለዚህ ከጸናን ወገኖች በጽናት ከተቃወምን ጠላት ክፉን ድል እንነሳለን እናባራል እናሳድር መጨረሻ ልናገርና አንዳንድ ሀሳቦችን ተናገረ ልጨርስ እንድንጸና የሚያደርጉ ነገሮች አንድ የእግዚአብሔርን ማንነት በደንብ ዕለት ዕለት ማወቅ ማን ነው እግዚአብሔር በቃ ማወቅ አለብህ እግዚአብሔር ማን ነው እግዚአብሔር ማን ነው በሰማይ በምድር እግዚአብሔር ማን ነው መጽሐፍ ቅዱስ ሲናገር ረፉ እኔም አምላክ እንደሆንኩ እወቁ የኛ ስራ እግዚአብሔር ማን ነው እያልቅ እለት ማወቅ ነው እግዚአብሔርን ክብር ለአምላካችን ይሁን በአሕዛብ ላይ ከፍ ከፍ በምድር ሁሉ ላይ ከፍ ከፍ ስለዚህ ረፉ አንደኛ የእግዚአብሔርን ማንነት በደንብ በሚገባ ዕለት ዕለት ማወቅ ሁ ኢዝ ጋድ ማን ነው እግዚአብሔር ማን ነው ብለ ጀምር ዝም ብለ ማን ነው ችግር ሲመጣብ ማን እግዚአብሔር በል አሌሉያ እስ አሜን በሉ አሜን አሜን በሉ ወገኖች ምክንያቱም ማን አሁን አንድ ፈተና ሲመጣ ማን እግዚአብሔር በል እሱን ወቅ ታርፋለህ ያሳርፋል ሁለተኛ ሁለተኛ ከእኛ ሀሳብ ይልቅ የእግዚአብሔር ሀሳብ እንደሚበልጥ ማወቅ እንደ የሚያደርግ ካንተ ሀሳብ እህቴ ከአንቺ ሀሳብ ወንድሜ ካንተ ሀሳብ የእግዚአብሔር ሀሳብ ይበልጣል አሜን እንዳነጽ አንዳን ጉነት የሚያደርገን በቃ የሆነ ነገር ለመስራት አየ የኛ ሀሳብ ስለዚህ እንድትጸና አያደርግም እንድትጸና የሚያደርግ ከኔ ሀሳብ ይልቅ የእግዚአብሔር ሀሳብ ይበልጣል አሜን የምታቆጠቁት ነው እኔን እናንተ የማስባትን ሀሳብ አቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ የክፉ ነገር አይደለም ይላል ኤርሚያስ 2911 አንተ አምላኬ ያደረከው ተአምራት ብዙ ነው ሀሳብህ ምንም የሚመስለው የለም ሃሌሉያ አሜን አንዳንድ የዶክተር ዜና የምትሰሙ ወገኖቼ ልንገራችሁ አምን ዶክተሮች የተቻላቸው ነው እየጣሩ ያሉት እነግረሃለሁ የማይጥር ግን ነገር ግን ሁሉን ቻይ እግዚአብሔር አለ አይጥርም እሱ ጠቅልሎ ገደል ነው የሚከተው ሃሌሉያ ሶስተኛ እግዚአብሔርን ብቻ ፍራ ይህ ወሳኝ ነው እግዚአብሔርን ብቻ ፍራ መጽሐፍ ቅዱስ ሲናገር ስጋን የሚገድሉትን በኋላም አንድስ እንኳን ። የሚበልጥ ሊያደርጉ የማይችሉትን አትፍሩ ይልና እኔ ግን የምትፈሩትን አሳያችኋለሁ ብሎ ጌታ ኢየሱስ ክርስቶስ ሲናገራቸው ከገደለ በኋላ ወደ ጋህነም ለመጣል ስልጣን ያለውን ፍሩ አሁን እላችኋለሁ እርሱን ፍሩ ሉቃስ 12 4 ስከም ፍሩ ሰውን እንዳትፈሩ ሰውን ግን በጣም አክብሩ በእግዚአብሔር አምሳል ብቻ እንዳይሆን ማንንም ሰው አክብሩ እኔ ብዙ ጊዜ እምለው ነገር አለ እንዴ ሰው እንዴት ያመጸብይ ሰው እንዴ ያደረገ እንዴት ማንነትህ ማነህ አንተ አፍቃሪነህ ነ ይቅርባይነ ማንነትህ ነው እንድትዘረጋ የሚያደርግ ስለዚህ ወገኖች እግዚአብሔርን ብቻ ፍሩ ሃሌሉያ የመጨረሻ አራተኛ ኢየሱስን ብቻ ተመልከቱ ከጊዜ የተነሳ ዕብራይ 12 ከ1 እስከ ያለውን አንብቡ የእምነታችሁ ጀማሪና ፈጻሜ ኢየሱስን ተመልከቱ በፊታችሁ ያለውን ሩጫ በትዕግስት ሩጡ በጽናት ሩጡ ሃሌሉያ አሜን አምስተኛ ከተለያዩ ድምፆችና ድምፆችን ከመስማት እለት ዕለት የእግዚአብሔርን ድምፅ መስማት በጎቼ ድምፄን ያውቃሉ ይከተላሉ ከሌላው ግን ይሸሻሉ እንጂ አይከተሉም የሌሎቹን ድምፅ አያውቁምና አስር አርባ አስር ከአራት እስከ አምስት ዮሐንስ ስድስት ሁልጊዜ እንደምንለው በጸሎት ከእርሱ ጋር ሙን ሳትታክቱ ዘወትር ትጸልዩ እንዲጸልዩ እንዲገባቸው የምሳሌ የነገራቸው ሉቃስ 18 ቅድም ያነበብኩት ሰባት ጸጋውን በመጠየቅ እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንዲት የጸጋ ስጦታ አይጎድላችሁም ይልና እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል ይላል ክብር ይሁን ሁላችን እንቆማለን አንደኛ ቆሮንቶስ አንድ ከሰባት እስከ ስምንት እግዚአብሔር የተባረከውን ጊዜ ስለሄደ ፓስተር ወደዚህ ይመጣል ይጸልያል እግዚአብሔር ይባርካችሁ